varmış bir yokmuş evvel zaman içinde. Aşkın gözü kör olmuş, oğlan kızı sevmiş. Yıllar geçmiş, bir gün gelmiş. Senden de benden de yaramaz küçük ağ kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, orfanlı küçük ağ. Ailenin göz bebeği, orfanlı küçük ağ. Herkesin sevgilisi, orfanlı küçük ağ. Herkesin sevgilisi Urfalı küçük ağ. Bir sesten hop yanında Urfalı küçük ağ. Eyvallah çocuk. እያደረጋችሁ ያላችሁት ነገር ለመልካም ዓላማ የታሰበ ቢሆንም ማናችሁም በእኔ ምክንያት ችግር እንዲደርስባችሁ አልፈልግም። ስሙኝ በዚያ ላይ ደግሞ ያው ደግሞ በዚህ ጉዳይ ሳቢያ ችግር ውስጥ የምትገቡት እናንተ ብቻ እንዳልሆናችሁ በሚገባ ማወቅ አለባችሁ። እንዲሁም መመራኖቻችሁ ቀጣት ሊጠብቃቸው ይችላል። ይሄን እንዲሆን ትፈልጋላችሁ? መምህር ሳዲቅ አንተ ከሥራ ስለተባረርክ እዚህ መምጣት ምንም መብት የለህም። ይሄንን እኛ እንቆጣጣለን። እንዴት አድርጋችሁ ነው የምትቆጣጣሩት? በቀላሉ። እንዴት? አስፈላጊ ከሆነ ሁሉንም አንድ ባንድ ጆሮአቸውን ይያዝን ወደ ክፍላቸው ልናስገባቸው እንችላለን። ማመት ጀና ወደዚህ። አባዬ? ና ማሪ። እሺ አለቃ። አስፈላጊ ከሆነ ጆሮአቸውን ይዘን እናስገባቸዋለን ስትል ሰማው ልበል? ይሄኛው ልጄ ነው ማመት ጀን። እስኪ ልብ ካለ ጆሮን ይዘው ወደ ክፍል አስገባው። ጌታ እኔ ለማለት የፈለኩት እኮ የምትለውንማ ልንረዳው አልቻልንም። እያደረጋችሁት ያላችሁት ነገር ልክ አይደለም። እናንተ ለልጆቹ ጥሩ አሪያና ምሳሌ መሆን ሲገባችሁ እንግዲህ እኛ ካንተ በተለየ መልኩ አሪያ እንደሆነ ነው የምናስበው። እባካችሁ ሁላችሁም ተረጋጉ። አንተ ደግሞ ማን ነህ? የትምህርት ሚኒስተር ባለሙያ ነኝ። ሚኒስትሩ ልኮኝ ነው የመጣሁት። ስማይ ሚኒስትሩ እኔንም ስላዘዙኝ አይደለም የመጣሁት? አላዘዙም። ሚኒስትሩ ሊያናግሩ ይፈልጋሉ። በልህ ልጅ። ክብሩ ሚኒስተር፣ የክትትል ባለሙያችን የተማሪዎቹን ተወካይ ይዞ የስብሰባ አዳራሽ ውስጥ እየጠበቀ ነው። እንግዲያው ስንሄድ። እሺ። ምንም አልሆነም። ግን እኮ ቢሮ በጣም ጸድት ያለ ነው። በቃ እኔ ሳድቅ አስተዳዳሪ ነው የምሆነው። እሺ። እንኳን ደህና መጣችሁ ልጆች። እናመሰግናለን። እስቲ ተቀመጡ። የተማሪዎቹ ተወካይ አንተ ነህ? አዎ፣ እኔ ነኝ ክቡር ሚኒስቴር። እባካችሁ አንዳችሁ ቪዲዮውን ክፈቱልኝ እስኪ። ሁላችንም ይህን ጉዳይ ለወላጆቻችን ነግረናል። ትምህርት ቤት ውስጥ ስላለው ህይወታችን ከልባችሁ የምታስቡልን ከሆነ ከእኛ ጎን ቁሙ። ለሚመለከታቸው አካላት መድረስ አለበት። ሁሉም ቢሆን እናንተ እኮ ልጆች ናችሁ፣ እንደዚህ አይነት ነገሮች ማድረግ አይጠበቅባችሁም እያላችሁ አስተያየት ትሰጡናላችሁ። ልጆች መሆናችንን የሚያስታውስ ሰው አያስፈልገንም። ሁላችንም መምህር ሳዲቅን በጣም ነው የምንወደው። ያየሁት ሁሉ እውነት ነው።
እውነት ነው ክቡር ሚኒስቴር ካላመንከኝ ደሞ ሁሉንም ጓደኞቻችንን ጠይቅ ኦ እውነት ነው እውነት ነው እውነት ነው ስለዚህ ማንንም ሳትፈሩ ላመናችሁበት ነገር ነው ዘቤ ቆማችሁት ማለት ነው በትክክል አቤት አቶ ሳዲቅ ላመሰግነው ወዳለሁ ልጆቹን በሚገርም ስብዕና አንጸን ያሳደካቸው አመሰግናለሁ ግን ማን ልበል ማንነቴን በስልክ ባልገልጽልህ ይሻላል ባይሆን የከተተል ባለሙያ ሁሉንም ነገር ያስረዳል ከዚህ በኋላም በሰነ ምግባር የታነጹ አያሌ ተማሪዎች እንደምታፈራ ተስፋ አደርጋለሁ በፍጹም ተስፋ እንዳትቆርጡ ልጆች ቀሪ ህይወት ዘመናችሁን ለእውነት የምትፋለሙ ጠንካራ ዜጎች መሆን አለባችሁ አመሰግናለሁ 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 አለቃ አመሰግናለሁ ደናውን መምህር ሳዲቁላችሁንም ሰላም ብላችኋል እኔም በጣም ደስ ብሎኛል እኔ ማርለኛም ሰላም በልልኝ የኔ ጀግና መህመት ጃን እህታሜት እኮ በጣም ነው የምትኮራብኝ ውድ የዚህ ልጅ ልብ ልክ እንደኛ ሀገር ሰዎች ነው የምሬን እኮ ነው የምለው የምሬን ነው ተንጂ እህታሜት የኦርፋ ልጅ እኮ ነኝ እና ከኦርፋን ብትሆን ምን አይነት ልጅነት ያመጣል ያው ነው አሁን ደግሞ በድጋሚ መንቀጭቀጭና እኛ ምን ልን እንችላ ማለት ጀምራል ማሬ ቢሆንም ግን አሁን በጣም ጥሩ ስራ ስለሰራህ ያው ለዛራ ልናደድብህም አይደል እንዴ እኔ ትንሽ ዋለልት አይደል እህታሜት ስልክሽ እየጠራ ነው ማን ይሆን የሚደውልልሽ ያ ካንቱ ማሆ ይሆናል ወይዘሮ ሲናም ከሱ ጭማ ሊሆን ይችላል ሰላም በይልኝ እሺ ዘምባል ናልኝ እስኪ ናልኝ እኔ ቅመም ነው ወደ እኔ ነው ውድ ልጅ ግንባርን ሳይሆን ጉንጭን መሳም ነው የሚፈልገው ጎበዝ መጀመሪያውኑ ማውቂው ነበር አቤት ምንድን ነው እሺ በቃ መጣሁ አይ ምን ሊል ነው ደግሞ ሰላም አሚያት ለምንድን ነው የመጣኸው እባክሽን እንደዚህ አትሁኝ አሚያት በእነዚህ 3 ቀናት ውስጥ እንደኔ ችግር ውስጥ የገባ ሰው የለም እንዴት ብዬ እንደምነግርሽ አላውቅም ኧረ እባክህ በከንቱ ነው የምትለፈው በ3 ቀናት ውስጥ ገንዘቡን አግኝተን መመለስ አትችልም ይኸውልሽ አሚያት እዚህ የመጣሁት ለአጋ ሳልነግረው ስለሆነ ደስ እንዲለኝ አንድ ጊዜ ብቻ ፈገግ በይልኝና ቶሎ ልሂድ እችን ብቻ አድርግልኝ እባክሽ ዞር በልልኝ ማሆ ደፋር ነህ በጣም ትንሽ እንኳን አታፍርም እንዴ ያንን ሁሉ ገንዘብ በግድ የለሽ እንደተነሳስ ተለቁማር ማሰዝ ሳይዝ ቁማሩንም ተበላ ከዛም ደግሞ አሸ ቀጥለ ደግሞ መጠጥ ቤት ውስጥ ጠባቂ ሆነ ተቀጠርክ ከሰው ጋር ተጣልተ ደግሞ ፖሊስ ጣቢያ ታስረ መጣ የማትረባ ምኑ ጉድ ነው በፈጣሪ ምን አይነት ሰው ነህ አንተ በለብል አሁንማ የለየልህ ከባድ አጭበርባሪ ሌባ ሆንክ እኮ ማሆ የለየልህ አጭበርባሪ ሆነሃል እኔ በህይወቴ እንዳንተ አይነት አጭበርባሪ አይቻለውቅም ማሆ ግን ኳሚት ነገሩ አንቺ እንደምታስቢው አይደለም ቆይ ላስረዳሽ ዝም በል በቃ አሁን ከፍቴ ጥፋልኝ አይንም ማየት አልፈልግም በዛ ላይ ደግሞ በጣም ትሸታለህ አንተ ቆሻሻ ከንቱ አርብላ ስሚ ሀሚየት ኧረ አንዴ አዳምጪኝ እሸታለሁ እንዴ በጣም ብዙ ሽቶ ተቀብቻለሁ እኮ ሽቶ አይሸትሽም እየመጣ ነው ቡለት እኔም ከሲነም ጋር እየመጣሁ ነው አይ ራሱን ፕሮፌሰር ረሳትን በአካል እናናግረዋለን የሆስፒታሉ አስተዳደርንም ማናገር አለብን አስተዳዳሪውም ስብሰባ አዳራሽ ውስጥ ይኖራል እሺ በቃ እዛው እንገናኛለን እኔ በምነግራችሁ መንገድ የማትሄዱ ከሆነ እመኑኝ ስራውን የማግኘት እድሉ በጣም ጠባብ ነው የሚሆነው ይህንን ማወቅ አለባችሁ እንደሱ ሳይሆን የሆነ ነገር እያሰብኩ ነበር ምን አለ አደል ባለቤትሽ እንደሆንኩ ብትነግሪያቸው ጥሩ የሚሆን አይመስልሽም የፈጣሪ ያለ ምን ያደርግልናል አለ የማስታወቂያ ስራውን ለባለቤቴ መስጠት አለባችሁ ብዬ እንድነግራቸው ፈልገህ ነው እንደውም ይኸውልህ መምህር ረሳት ስለአንተ በሚገባ ነግሯቸዋል እኮ ነገሩ ይበልጥ ቀላል እንዲሆን ያደርግልናል ብዬ ምኑ ነው የሚያቀልልህ ወይ ጉድ ውሳኔ የሚተላለፈው በዳይሬክተሮች ቦርድ ነው በዚያ ላይ ሌሎች ተጫራች ድርጅቶችም አሉ የምርሽ ነው አሁና ውሳኔውን የሚያስተላልፈው የዳይሬክተሮች ቦርድ እንደሆነ ነግሬ ነበር ስለዚህ እነሱ የወደዱት አሸናፊ ይሆናል ማለት ነው እሺ እንግዲህ ድገሚኝ
እናያለን። ስራውን ብናገኝ ጥሩ ነበር። እንደምታሸንፍ እርግጠኛ ነኝ። ታውቆኛል። ምንም አታስብ ቡለንት ውዴ። እሺ እንግዲህ ተስፋ አድርጋለሁ። እኔ ሄጄ ታካሚዎቼን ማየት አለብኝ። መልካም እድል ይሁንላችሁ። ቻው በቃ። እኔ መጣሁ ማሬ። እናንተን መመረሳት እየጠበቃችሁ ስለሆነ ደስ ይሉ። ዝግጁ ነህ ጓደኛዬ? አላውቅም ወንድሜ። ስንገባ አብረን እናየዋለን። የዶክተር ረሳት ቢሮ የት እንደሆነ ታውቃለህ? አላውቅም። እሺ ተቀበለኝ። አመሰግናለሁ። የኔውድ ሆስፒታል ስመጣ የመጀመሪያ ጊዜ አይደለም። ብዙ ሐኪሞችን አይቻለሁ። አመሰግናለሁ። ፈጣሪ ረጅም እድሜ ከጤና ጋር ይስጥልኝ። አራት ተሳፍሪኝ እመቤት። ይሄ እኮ ግዴታዬም ጭምር ነው። እኔ የምለው ግን እመቤት፣ መቶ የሚመስል ሰው የለም እንዴ? የእህቴ ልጅ እስኪ መጣ እየጠበቅኩት ነው። እና በበኩሌ አሪፍ የነበረ ይመስለኛል። ምን ታስባለህ ጓደኛዬ? ለጊዜው እንዲህ ነው ብሎ ለመናገር የሚከብድ ይመስለኛል። የምንችለውን ለማድረግ ሞክረናል። እርግጠኛ መሆን ግን አልችልም። ኦክታይ መጥቷል። እንዴት ነሽ አክስቴ? ፈጣሪ ይመስገን ደህና ነኝ። ይቅርታ አክስቴ፣ ቀረጻ ላይ ስለነበርኩ ነው የቆየሁብሽ። ሐኪሜ ወይዘሮ ሲነም እሷ ናት፣ ተዋወቃት። ሰላም፣ እንዴት ነሽ? ሰላም፣ ስለወኩ ደስ ብሎኛል። ኦክታይ ተዋናይ ነው። ሲነም ኦቶመን ተከታታይ ቴሌቪዥን ድራማ ላይ መሪ ተዋናይ ነው። በእውነት ደስ ይላል። በጣም ከዚህ በፊት አይተሽው አታውቂም እንዴ? እውነቱን ለመናገር እንደዚህ የሚባል ተከታታይ የቴሌቪዥን ድራማ እንዳለ አላውቅም። ኑሮዬ ከቤት ወደ ሆስፒታል፣ ከሆስፒታል ወደ ቤት ስለሆነ ቴሌቪዥን ለማየት በቂ ጊዜ የለኝም። የእኛም ስራ ቢሆን እንደዚህ ነው። አብዛኛውን ጊዜያችን የምናሳልፈው በቀረጻ ስለሆነ የራሳችንን ስራ ራሱ ለማየት በቂ ጊዜ የለንም። ከምልሽ በላይ በጣም አድካሚ ስራ። አመሰግናለሁ። ደግሞም በደወል ቁጥር ስለ አንቺ ትነግረኛለች። እውነት ነው፣ ስለ አንቺ ነግረዋለሁ። አመሰግናለሁ። አክስቴን በደንብ ስላከምሻት ይህንን ያመጣሁት ላንቺ። አስፈላጊ እኮ አልነበረ። ምር በጣም መልካም ሰው ነህ። ይሄ ደግሞ ማናባቱ ነው እንዴ? ኦክታይ ሙራት በጣም ነው የማለው። ለምንድን ነው የምታደንቂ? ተመልከቱት፣ ይሄማ መመታት አለበት። እኔ ልምታው ወይስ አንተ ትመቷለህ? መልካም ቀን። ደህና ሁኑ። መልካም ቀን ዶክተር። ይሄ ሁሉ ምስጋና ለምንድን ነው? የምን ምስጋና ነው አሊ? ስለ አቀፍሹ አበባ ነው እያወራ ያለሁት ሲነም። ውይ እንግዲህ አትጀምረኝ። ዛሬ ገና ነው ያየሁት። ታካሚዋን ለመውሰድ ነው የመጣው። ከዚያ በቃ ሊያመሰግነኝ አበባ ይዞልኝ ይመጣ። ሁሉም ሰው ይህንን ያደርጋል። ቆይ ለእያንዳንዱ ነገር አንተን ማሳወቅ አለብኝ? እኔ እንኳን በአንቺ ምክንያት የታመመ ሰው ለመውሰድ በሚል ሰበብ እየተመላለሰ እንደሆነ ነው የሚሰማኝ። ለነገሩ ምን አገባኝ? እኔም አደንቀዋለሁ የሚለው ነገር አልገባኝም። ውይ አሁንስ ልታሳብዱኝ ነው? ነያርዙ እነሱን ትተናቸው እንዲጣለ በለዚያ በያዝኩት አበባ አናት አናቱ ነው የምልለት። እውነቴ ነው አደርገዋል። አንቺ ያሹ ስጦታ ከሚበላሽብሽ እኔ ራሴን እመተዋለሁ። አታስብ። ከዛ ይልቅ ብትሄድ ይሻላል። በነገራችን ላይ አበቦቹ በጣም ያምራሉ። ስብሰባው በጣም አሪፍ ነበር። ስለጠየቅሽኝ አመሰግናለሁ። በቃ እንሂድ። አሻንጉሊቶቹ የሉንም። የሚሰራው እኮ በመርፌ ነው። የአሻንጉሊት አኩኩሉ ምንድን ነው? እድል እንኳን ስጠኝ እንጂ ድንጋዮቹን በደንብ አድርገህ ትደረድርና ከዛም በኳሱ ትመታቸዋለህ። እንዴ እሱማ ቦሊንግ ነው። አረ አይደለም። እሺ እንደዛ ከሆነ አኩኩሉ እንጫወት። እሺ ድንጋዮቹን በድጋሚ እስከምደረድር ድረስ እናንተ ሄዳችሁ ተደበቁ። እሺ ፈታ። በቃ እኛ መረብ ወዳለበት ቦታ እንሂድ። እሺ። ትንሽ ጎል የገባበት ሳንዱች ይገዛለታል። እሺ። ምን አይነቶቹ ናቸው? ተመልከታት። እኔን ለማናደድ ሁን ብላ እኮ ነው እንደዚህ የምታደርገው። ውሃ እያጠጣችሁ ነው። ይሄን አበባ ባየች ቁጥር ኦክታይም ብቻ ነው ማስታወስ የምትፈልገው። ወንድ ውለንት፣ በቃ ዝም በላ፣ አለበለዚያ እመታሃለሁ። አንተም በሆን ኖሮ አበባ ማስቀመጫውን ሰባብረው ነበር። ሲነም! አቤት። አበባውን ከእሱ ጋር አንሹ። ለምን? እየተናደድኩ ነው። በያሁኑኑ አንሹ። የፈጣሪ ያለ በቃ ቴው፣ መጋረጃህን ጋርደው። ጉድ እኮ ነው። ሲነም! አበቦቹ የፀሐይ ብርሃን ያስፈልጋቸዋል።
ምግባቸውን ለማዘጋጀት ፀሐይ ያስፈልጋቸዋል። ስለዚህ አንተም ልክ እንዳበቦቹ የፀሐይ ብርሃን ከነካ ተጨማሪ ኦክስጅን እንድታገኝ ስለሚረዳ አስተሳሰብ ይሻሻላል። ቀጣል ማሰልኩሽ እንዴ? ወንድም ያንተ እንደገና ጀመር። እንደዚህ ስንጮህ ተጾናት መስለናቸዋል። ቤተሰቦች ግን በጣም ነው የሚያዝናኑ። በጭራሽ አዝናናኝ። ጻብ ደግሞ ምን ነው የሚያዝናነው? ቋንዴ ይሄንን ችግር ወደ ጥሩ ሁኔታ መቀየር እንችላለን። ሌላ የባሰ ችግር እንዳይፈጠር ተጠንቀቅ። ማነን እኔ የምፈጥረው? ተይ እንጂ ሽሪን፣ አሳስብሽ። መህመት ጃን። አቤት። አክስቴ ሲናም። የኔ ጣፋጭ፣ በቃ አሁን ወደ ገበያ ልሄድ ነው። በሁለት ሰዓት ውስጥ እመለሳለሁ። እስከዛ ግን ከዚህ ርቀህ እንዳትሄድ። ተመልሼ ስመጣ ሁላችሁንም እዚህ ላገኛችሁ ፈልጋለሁ። እሺ? ተግባባን? ቶሎ ነው የምመለሰው። እሺ፣ ወዴትም አንሄድምማ። የአሻንጉሊት ጨዋታ እንጫወታለን። ፒን ነው፣ ፒን ነው። ጎበዞች፣ በቃ ተጫወቱ። ፈጣሪ ይጠብቃችሁ። መጀመሪያ አባዬ ቀናበትን ተዋናይ እናጣራ። ኦክታይ ሙራት። ትክክል፣ ኦክታይ ሙራት ነው። መጀመሪያ በኦክታይ ሙራት ስም ኢሜይል እንከፍታለን። ከዚያም የቅዳችን ሁለተኛ ክፍል የሚሆነው ይህ ገንዘብ በቂ ነው አይደል? አሁን ድረገጽ ላይ አበባ የሚያደርስ ሰው እንፈልጋለን። የክፍያ ካርድ አለ ወይም? እስቲ በራችን ላይ መክፈል እንደምንችል ሲነገር አልሰማም? መመጃን ቤቱ እንዳታቆሽሽ፣ አሁን ገና አጽድቼ መውጣት ነው። እሺ፣ ይህንንም እናደርጋለን። እሺ፣ በቃ ጨረስን። የሚፈጠረውን ነገር አናይም እንዴ? ነገ ነግራችኋለሁ፣ ግን አንዳች እርዳታ ያስፈልገኛል። ፍታ። እሺ ጓደኛዬ። ይህ እኮ ምሳሌያዊ ነው አሊ። አዎ ምሳሌያዊ ነው። ምሳሌ ሁሌም ቢሆን ይሰራል፣ ምንም ያህል ብጠላውም ይሰራል። ምሳሌ ሆነውም ለዛ ነው። አንተ ባትነግረኝ አላውቅም። ምን ታደርገዋለህ፣ በጣም ጎበዝ ስለሆንኩ ነዋ። በጣም አሪፍ ነው። እማዬ መጣች። ውይ እንኳን ደህና መጣሽ ወይዘሮ ሲናያም። ይህንን ተቀበኝ ሐሜት። ውይ እጄ ሊበጠስ ነው፣ ዳገቱ ግድግዳ ነው የሆነብኝ። ውይ ደከመሽ አይደል? አዎ ልክ ነሽ። ፌስታል ውስጥ ስጋ አለ፣ እንዳይበላሽ ማቀዝቀዣ ውስጥ አስገቢው። እማዬ። ወይዬ እኔ ጣፋጭ፣ የኔ ልጅ። እማዬ ልጄ። አላውቅም እስከ ዛሬ ምን ያህል የሆስፒታል ማስታወቂያዎችን ሰርተናል። ስለ ሆስፒታል ሳስብ ወደ አይምሮ የሚመጡት ሁለት ነገሮች ብቻ ናቸው። የመጀመሪያዋ ጨርቄን አስጥላ ልታሳብደኝ ቆርጣ የተነሳችው ሚስቴ ናት። ወይኔ በድጋሚ አበቦች መጡላት። ምን ተፈጠረ? ብዙ ቀይ ጽጌሬዳዎች። የምን አበባ? ቤቱ አበባ በአበባ ሆኗል። የምን ጽጌሬዳ ነው? ብዙ አበቦች እየተላኩላት ነው። አዎ ቤቱ አበባ በአበባ እየሆነ እኮ ነው። እንዴት ሌላም አለ እንዴ? እኔ መኝታ ክፍል ውስጥ አንድ አለ። አረ አለ። ሰላዩ ናማ ወደዚህ። ይኸውልህ አሁን ወደ ቤት ሄደ እነዚህን አበቦች ማን እየላክላት እንደሆነ እናትህ ሳታውቅ ታጣራልኛለህ። እሺ? ይሄኛው አዲሱ ተልእኮ ነው። በልፍጣ ነግሬ ያለው እናትህ ማወቅ የለባትም። እሺ። ያልኩን ሰምተኛል አደል ሰላዩ? አዎ። ወይ ጉድ! ወይዘሮ ሲናም ስላገኘሁሽ ደስ ብሎኛል። አንቺን ያወቅኩባት የዛሬዋ ዕለት መቼም አረሳትም። ሰላም ሁኝልኝ ኦክታይ ሙራት። ቆይ ማነህ? የመጀመሪያው ይሁን ብዬ ተቀበልኩ፣ ግን ይሄኛው ምንም በማስመልከት ነው? ሐሜት! አቤት ወይዘሮ ሲናም። እነዚህን ወስደሽ ቆሻሻ ውስጥ ጣያቸው። ልጣላቸው? ወስደሽ የፈለግሽውን አድርጊው፣ ብቻ ከኔ አርቂው። እሺ። ደፋር ውዴ፣ የኔ ጣፋጭ። አንዳንዴ እየተገናኘን ሻይ ቡና ብንል ምን ይመስልሻል? እንግዲህ ኦክታይ ሙራት ነኝ። ላኩት። እማዬ። ወዬ። መጽሐፌን አባዬ ቤት ስለ ረሳሁት እጅ ላመጣው ነው። እሺ በቃ ሂድ። ምንድን ነው? ሰውየው አበቦቹን ስለተቀበልኩት ብቻ ሌላ ፍላጎት እንዳለኝ አድርጎ ማሰቡ ሳያንስ ጭራሽ ከእኔ ጋር ተቀምጦ ሻይ ቡና ማለትም አምሮታል እኮ። ምን አስቡ ነው እንዴ? ስንት አይነት ሰው አለ? ወይ ጉድ! እኔ ግን በጭራሽ ሰውየው ጤነኛ አይመስለኝም። አበቦቹን የላከው ፊልም ሰሪው ነው። አውቄያለሁ። እየቀለድኩ ነው በለኝ።
ነገሬ ነበርኩ አበቦቹን ይላከው ያሞኝ እንደሆነ ነገሬ ነበር አበቦቹን ብቻ አይደለም ማለት ሌላም ነገር ልኮላታል ግን ምን ነገሬ ማትነደር ከሆነ ነው አልነደድም አማዬም በዚህ ጉዳይ ለጥፋት ስለለበት በሰው ማትነደር ማለት አው አልኮኮ ቶሎ ነገሬ መህመት ጃ አልገባልኛ አልገባል የፍቅር መልእክትም ልኮላታል እውነት የፍቅር መልእክት አው አማዬ ካነበበችው በኋላ ብግን ነው ያለችው ጥሩ ያ የማይረባ በህይወቱ እንደፈረደ አላወቀ ማለት ነው አባዬ እንዴ ተረጋጋ እንጂ ምን ያደረክ ነው ያንዱ ጓደኛ እጅ ስለተሰበረ ሄጅ ልቀጭለት ነው ኦክታ የሚባለው ሰውዬ ነው ተው ይቅርባ አባዬ ወደ ውስጥ ግባ ወንድሜ እባክህ ተረጋጋ እንዴት ነው መረጋጋው ቆይ ምን ያደረክ ነው አባዬ ምን ያደረኩ ነው ግን እኮ ይሄ ትክክል አይደለም ታዲያ ትክክለኛው የቱ ነው አላውቅም ከማዬ ጋር አንድ ቤት ውስጥ ምኖር እንዳለባችሁ ልታሳምናት ይገባል እንጂ እንደዚህ ማድረግ የለብህም በመጀመሪያ ወቅታ የሚሉትን ሰውዬ ጉዳይን ቋጭና የእናትን ነገር እንመለስበታለን ቡለንት የመኪናን ቁልፍ ስጠኝ ቶሎ በል እባክህ ወንድሜ ተው እንደ ህፃን አያድርግህ እባክህ በግድም ቢሆን እቀበልሃለሁ የመኪናን ቁልፍ ስጠኝ ስማ መቼም ቢሆን አልሰጥም ከፈለግኩ ወደምትሄድበት ቦታ አብረን መሄድ እንችላለን እሺ እንሂድ ክፈተው ክፈተው አሳየዋለሁ ከፈታው እንጂ ባኬ ወይኔ ያታች ሊመሰቃቀል ነው ሰላም ላንቺ ሆነ ከቻናል 16 ነበር የመጣሁት ማለት ከቻናል 18 ነበር የመጣሁት ከአቶ ኦክታይ ጋር ወደ ስቱዲዮ ሄደን ቃለ መጠይቅ ለማካሄድ ፈልገን ነበር እውነት እሺ በቃ ካላስቸገርኩሽ ስቱዲዮት እንደሚገኝ ማወቅ ፈልጋለሁ ልትነግሪኝ ትችያለሽ አመሰግናለሁ ላንቺ መልካም ቀን ይሁንልሽ በጣም ነው ማመሰግነው ልከን ማስገባ ኦክታይ ወደ ቤኮዝ ነደው ግዴ ለሜጥሩ ሐሳብ አይመስልኝ የማይሆን ምክራትም ከረን ቡለንት ሚስቴን ተመኝቷል ስለዚህ ገለዋለሁ አለበለዚህ አለህን አንተ ላይ እንዳልወጣ የኔ ልጅ እባክህ ሁነቱን ንገረኝ ኡፍ አማቆ ነገር የለም ማዬ የፈጣሪ ያለ እና አባዬ ይሁን ነገር ደርሶባቸው ይሁን እንዴ እንደዛ ቢሆን ኖር ይነግርሽ ነበር ታዲያ ወዴት ይሆን ይሄደው ከብድሩ ጋር የተያዘ ነገር ይሁን እንዴ እኔ ምንም አላውቅም መቼም እንደዚያ ተጣድፎ ይወጣው በሰላም ሊሆን አይችልም ደግሞ እኔም ማድረግ ያለብኝ ነገር ካለ ቶሎ እንዳግዘው የምታውቀው ነገር ካለ ንገረኝ ልጄ እባክህ እባክህን ንገረኝ በቃ ሁሉንም ነገር ብልሽሽት አድርጌዋለሁ ጎበዝ መመጃን በዛ ላይ እናትንም እያዋሻት ነው ጎበዝ እኮ ነ ወደ ስቱዲዮ ለመሄድ እያሰብክ እንዳይሆን ብቻ እያሰብኩ አይደለም እንሄዳለን እኔ ምንም አልገባኝም እሺ ሄደን ምን ልናደርግ ነው ሰውየው ልትመታው ነው ስቱዲዮ ውስጥ ብዙ ሰዎች ይኖራሉ ምን ማለት ነው ራስን አደጋ ውስጥ ልትከት ነው እንዴ ድምጹን ሰማው የምን ድምጽ የውጭኛው ክፍል ድምጽ ይስማኛል መኪናውን የገዛው በቅርቡ ነው የሆነ ነገር ከተፈጠረ ማል መንገል ላይ መቅረታቸው አውነት እዚህ ጋር አቁሙ ቶሎ በል አቁሙ አሊ አሊ እንዴ ምን አይነት የተረገምክ ሰው ነህ በፈጣሪ አቁም እያልኩ ነው ይኸውልህ ገጸ ባህሪን በሚገባ ለመላበስ ሞክር በአሁኑ ራስህን ትስታለህ ራስህን ትስታለህ ራስህን ስተህ ታሳየኛለህ ግብቷል አይደል ሁላችሁም ለቀረጻ ተዘጋጁ በሉ እንቆጥራለን ሁለት አዎ በጣም ጎበዝ አዎ አሁን በቃ ራስህን ልስት ነው ልክ እንደሱ ራስህን ስታል አልመጡም አለቃ አልገባኝም አልመጡም ስትል ምን ማለት ነው ስንት ረዳት ተዋናያንን ነበር የጠራኸው ሶስት እና ሶስቱም አልመጡም አዎ አለቃ ቆይ ግን እኔ አልገባኝ ነገር የጁኔት አርኪን ስልክ ቁጥር ከእናንተ ውስጥ አንድም የሚያውቅ ሰው የለም ጁኔት አርክን አይነን እያጉረጠረጥክ አትመልከተኝ ታዲያ ይህንን ትዕይንት ከማን ጋር እንድቀርጸው ነው የፈለግከው የድብድብ ትዕይንት ነው እንዴ ሰላም እህቴ ረዳት ነሽ አይደል ረዳት ተዋናይ ልከውህ ነው አዎ ከማስታወቂያ ድርጅት ነው የመጣሁት
ከማትግሮን የመጣሁት ማክትሮን እንታውቂዋለሽ አይደል? ሌሎቹ ሴት አሉ። ምን መሰለሽ እኔት በረዶ እየጣለ ስለሆነ መንገዱ የሌለ ተጨናንቋል። ደግሞ እኔ ከመጣሁ ይበቃም እንዴ? አለቃ ምንድን ነው? ለጊዜው እሱ መጣው፣ ሌሎቹ ግን አልደረሱም። በጣም አሪፍ፣ ጥሩ ነው። አዎ አለቃ መጥቻለሁ። ኖዲ አሪፍ ነው። በቃ አሁን ሰዱትና ሜካፕ ነገር ቀባብታችሁ አምጡት። ቀጥል። እሺ አለቃ፣ ከዛ ይሄን እንጨርሰዋለሁ። ሐሜት እባክሽ ካላስቸገርኩሽ ቡና ነገር አፍይልኝ። ምን ችግር አለው? አዘጋጅልሻለሁ ወይዘሮ ሲነም፣ አፈላልሻለሁ። መጣሁ። ይኸውልህ መጀመሪያ አንተ ታጠቀዋለህ፣ መጀመሪያ ኦክታይን ትመተዋለህ። ግን ደግሞ አየር ላይ ነው የምትዘነዝረው። ገብቶሃል አይደል? እሺ ገብቶኛል። ዝም ብዬ እንደ መታሁት አስመስዬ እሰነዝራለሁ እንጂ አልነካውም። አያሳስብህ አለቃ። ከዚያም ኦክታይን ይነሳና አንተን ይመታሃል ማለት ነው። በተደጋጋሚ ለመቅረጽ እንዳንቸገር ምቱን ማስመሰል አለብህ። ቆይ አንተ የድብድብ ትዕይንት ላይ ልምድ አለህ እንዴ? በድብድብማ በጣም ብዙ ልምድ አለኝ። እንደውም አለ የተባልኩ ጥሩ ተደባዳቢ ነኝ። ልክ እንደነገርኩ አንተ የመታሁት አስመስላለህ፣ ቀረጻውን ደግሞ ለእኛ ተውልን። ገብቶኛል፣ በደንብ አስመስላለሁ። ሀሳብ አይግባ። እሺ ኦክታይ፣ አንተ ግን አሁንም ቢሆን ተጠንቀቅ፣ ምቱን አየር ላይ ተቀበለው። ሀሳብ አይግባ አለቃ፣ ችግር የለውም። አሁን ከተዋናዮቻችን ጋር ቀለል ያለ ልምምድ እናደርጋለን። እሺ ተንቀሳቀሱ፣ በሉ ተንቀሳቀሱ። ሰዎች ሁላችሁም የመጀመሪያ ቦታችሁን፣ በሉ ጓደኞች እንጀምር፣ ሁላችሁም ወደ ስራ። ምን አይነት ጣጣ ነው? ቤቱን እኮ ዝርክርክ አድርጎታል። እማዬ! ምን ሆንክ? ቲሸርቴን ይዤ አልመጣሁም። ደግ አደረግ። ፎጣህን ይዘህ ገብተሃል? አዎ። ቀዝቃዛውን ውሃ ተጭነህ እንዳታፈሰው፣ በጣም ስለሚቀዘቅዝ ብርዱን አትችለውም። ሰምተኸኛል ልጄ? እሺ። ምንድን ነው? የአበባ ስጦታዬ እንደደረሰሽና ከእኔ ጋር ተገናኝተሽ ደግሞ ሻይ ቡና እያለን ለመጫወት ጊዜ እንደሚኖርን ተስፋ አደርጋለሁ። ደህና ሁኝልኝ። አንተ ተንኮለኛ በረሮ የሆንክ ልጅ፣ በጣም አስቀያሚ ልጅ ነህ። መህመት ጃን! አቤት። ቲሸርትን በር ላይ አድርጌልሃለሁ። ደግሞ ታጥበህ ከጨረስክ በኋላ እኔ እናንተ የምንነጋገረው ነገር አለ። እሺ? እሺ። ምን ሆንሻለሁ ወይዘሮ ሲነም? ችግር አለ እንዴ? ከዚህ በኋላ የሚፈጠር ይመስለኛል ሐሜት። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ደውሉ። ዘንድሮ ጉድ እኮ ነው። እንዳሰብኩት ከሆነ ጉድ ነው የሚፈላው። አለቃ፣ የመጨረሻው ልምምድ በሰላሳ ሰከንድ ውስጥ እናደርጋለን። ማንም ሰው እንዳይንቀሳቀስ። ምን ሆነሃል? የሆነ የተፈጠረ ችግር አለ? የለም፣ ገጸ ባህሪ ላይ እያተኮርኩ ነው። ለዛ ነው። እንዴት ማለት አልገባኝም። ለምሳሌ አይን እያየ ሚስቴን ሄደ ስታቅፋት በአይን ህሊና እየሳልኩ ነው። እሱ ደግሞ ለትወናዬ በጣም ጠቃሚ ነው። ያመሃል? ጤነኛ አይደለህም እንዴ ሰውዬ? አያመኝም። የእውነተኛው ዓለም ብቁ ተዋናይ ነኝ። ይኸው ነው። ቱ ምንም ርኅራ ያልፈጠረብ ሰው ነህ። በፈጠራችሁ አንዳችሁ እንኳን አቁሙልኝ። ብርዱ እኮ ሊገለኝ ነው። አቤት ሲነም። ሄሎ፣ የት ነው ያለኸው ቡለንት? ይኸውልሽ፣ እኔማ ያለሁት ሰው የሌለበት ቦታ ላይ ነው። ባልሽ መኪናዬን ወስዶ እዚህ ትቶኝ ሄዷል። አንድ እንኳን የሚያደርሰኝ መኪና ራሱ ማግኘት አልቻልኩም። በዛ ላይ በጣም በርዶኛል። እየጠየቅሽኝ ያለሽው ስለ ባልሽ ከሆነ አይመለከተኝም፣ ግድ አይሰጠኝም። ወይ አሊ፣ ወይ አምላኬ፣ ወይ አሊ። እሺ እንጀምር። 3 2 1 ጀምሩ። አቁሙ! ምን እያደረግክ ነው አንተ ሰውዬ? እንዴ እየመታሁት እንደሆነ እያስመሰልኩ ነዋ። ያመሃል እንዴ?
በቃ ከዚህ ውጣልኝ። ሰውዬ እብድ ነህ እንዴ? ምን አይነት ሰው ነህ? ሰውዬው እኮ የምር ደበደበው። ቆይ እስኪ ንገሩኝ፣ የትኛው ድርጅት ነው እንደዚህ አይነቱን እብድ ላከ? ተዋናያቹ አሪፍ አይደለም፣ እንዴት መከላከል እንደሚችል ያውቅም። ታዲያ እኔ ምን ላድርግ? ምርጥ ተዋናይ እንደሆነ እውነት ለማስመሰል እየሞከርኩ እኮ ነው። እንዴ ሰውዬው የምርም እብድ ነው። አሪፍ ነበርኩ አይደል? ይሄንን እብድ አሁኑኑ ከዚህ አስወጡልኝ እንጂ ከፊቴ ዞር አድርጉት። አንድ ነገር ልንገርህማ፣ ሜካፓችን ከመበላሸቱ በፊት አንድ ጊዜ ብቻ እንድገመው እሺ? በለኝ እባክህ። ውጣልኝ አልኩ እኮ ውጣልኝ። ልቀቁኝ፣ አለበለዚያ እናንተንም ልክ እንደሱ ነው የማላጋችሁ። ሄሎ ወንድሜ። የት ነው ያለው አሊ? ተልእኮዬን አጠናቀቄ ከስቱዲዮ እየተመለስኩ ነው። ምን? አዎ ጨርሻለሁ። ንገረኝ፣ ምንድን ነው ያደረግከው? በኋላ እነግርሃለሁ። ሲነም ደውላልህ ነበር እንዴ? እኔ ጋር 9 ጊዜ ደውላ ነበር። እና ምን አልካት? አይ እኔ ምንም ነገር አልነገርኳት። ምርጥ ወንድሜ ከሆነ ኮራባሃለሁ፣ ጀግና። ውለታህን እከፍላለሁ። ብራቮ። እባክህ አሊ ማሞገስን ተውና አሁኑኑ መተው ሰደኝ። አዝኛለሁ ወዳጄ። አሁን እንኳን በፍጥነት ወደ ቤት ሂጅ፣ ሁሉንም ማየት አለብኝ። አንተ ለራስህ የሆነ መፍትሄ አታጣ። አሊ ትሰማኛለህ? የምርም አሁን መስመርን በጣም እያለፍክ ነው። መኪና ይነጥቀህ ይዘህ መሄድ ሳንስ ደግሞ ጭራሽ እንገናኛለን። በቃ ሄሎ፣ ጋንም ግባ። ሌላ ምንም አልልም። አባትህ እንደዚህ እንዲናደድ ያደረግከው አንተ ነው አይደል? እንደዚህ ማድረግ ለምን አስፈለገ? አባዬ ባንቺ እንዲቀና ስለፈለግኩ ነው። ባንቺ ምክንያት ሲጀምር ለአንቺ የበለጠ ቦታ ይኖረዋል። እሱ እንዳያጣሽ ስለሚፈልግና እንደ በፊቱ አንድ ላይ እንድትሆኑ ብዬ ነው። ሄሎ፣ እንዴት ነሽ ሲነም? ባህር ዳርቻው አካባቢ ስለነበርኩ ስልኬ መኪና ውስጥ አስቀምጬ አልሰማሁትም ነበር። ባህር ዳርቻው? እዛ ደግሞ ምን ትሰራለህ? ምንም፣ ዝም ብዬ እያሰብኩ ነበር። እያሰብክ ማለቴ ስለምን? ስለምን ይሆናል? ያው ስለ አንቺ፣ ስለ እኛ። ስለዚህ ይሄ ማለት ዛሬ ምንም? ዛሬ ምን? ምንም መጥፎ ነገር አላደረግም? በእርግጥ ብዙ ነገሮችን አድርጌያለሁ፣ ነገር ግን ደግሞ ምንም አይነት መጥፎ ነገር አላደረግኩም። እና ምንም መጥፎ ነገር አላደረግም? እንደዚህ አይነት ነገር ለምን እየጠየቅሽኝ እንደሆነ አልገባኝም። አላውቅም፣ ብቻ ኦክታ የላካቸው አበቦችና የፍቅር መልእክቶች ያላቸው ደብዳቤዎች። አሁን ገባኝ፣ እያወራሽ ያለሽው ስለዚያ ነው። ያሞኝ በላከልሽ አበቦች አልተበሳጨሁም ብል ውሸት ነው የሚሆነው። ተረጋግቼ ሳስበው ግን ይሄ የሆነው በአንድ ምክንያት። ቆይ በምን ምክንያት ነው? አሊ በጣም ልዩ ሴት ስለሆንሽ ነዋ። እንዴ አሊ ውብና ቆንጆ ሴት ስለሆንሽ የሚያደንቁሽና የሚደመሙብሽ ሰዎች በመጡ ቁጥር ሁሉንም መደብደብ አልችልም። ለዛ ነው አሊ። ወየኔ ፍቅር፣ እስኪ እባክህ ወደ ቤት ና። ካልሆነም ደግሞ ቤት ስትደርስ ደውልልኝና አንተ ቤት እመጣለሁ። እሺ ደውል። በሰላም ስለተመለስክ ደስ ብሎኛል። በጣም ፈርቼ ነበር። ለእኔ ነው ወይስ ኦክታይን የምጎዳ መስሎሽ ነው? አሊ ደግሞ አትቀልድ። ወይ በፈጣሪ! ያው ያለምንም ጥፋቱ በባዶ ሜዳ ተነስተ ሄደ የሆነ ነገር ብታደርግ ኖሮ የማንወጣው አዘቅት ውስጥ እንገባ ነበር። ምን እንደሚፈጠር ግን አስበዋል? ስታስቢው እንዴት ነው ጥፋት የሌለበት? ይሄ ሁሉ የዛ የመህመትጃን ስራ ነው። ማለት መህመትጃ ምን አደረገ? እነዛን አበቦች ያስላካቸው መህመትጃን ነው። እንዴት እንዴት ሊልክ ቻለ? መልእክቱን የላከው በኦክታይ ስም ሀሰተኛ አካውንት ከፍቶ ነው። ግን አልተናደድኩበትም። ማለቴ ይኸውልህ አሊ፣ ይኸውልህ እሱ ይህን ሁሉ ነገር ያደረገው አንተ በእኔ እንድትቀናና የድሮ ፍቅራችን ለመመለስ አስቦ ነው። በእርግጥ መዋሸቱ ልክ አይደለም። ያንን ሁሉ ያደረገው መህመትጃን ነው? 30 ደቂቃ ሙሉ ያንን እየነገርኩ ነው ያለሁት። ጉዴ ፈላ። እና ታዲያ ታሪክ ሊነገረኝ የሚገባ አሁን ነው እንዴ? ማለቴ ሁሉም ነገር ካበቃ በኋላ ነው? ምኑን ያበቃው? ምን እያልክ ነው? ምኑን ያበቃው? ምንድን ነው ያደረገው? ማለቴ አባዬ እውነቱን ንገረኝ። ምን ማለት ነው? ምንም አይደለም። አባዬ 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 አባዬ! ምንድን ነው? አሁኑኑ ቴሌቪዥኑን ክፈተው። ማ እንዴ ክፈተው! ምን ተፈጥሮ ነው? እባክሽ ሲነም ቴሌቪዥኑን እንዳከፍችው። እስኪ ዝም በል፣ ምሽታችን እንዳታበላሽው እባክሽ አትክፈችው። ሰበር ዜና፣ ሰበር ዜና! ታዋቂው ተዋናይ ኦክታይ ሙራት ቀረጻ ላይ ያለ ከፍተኛ ድብደባ ደርሶበታል። እጅግ መልከ መልካሙና በሰናይ ምግባሩ የሚታወቀው ተዋናይ ኦክታይ ሙራት በጀማሪ ተዋናይ ከተደበደበ በኋላ ወደ ሆስፒታል ተልኳል። ከሆስፒታል በደረሰን መረጃ መሰረት ተዋናዩ ያለበት የጤና ሁኔታ ደህና የሚባል ቢሆንም የተወሰነ እረፍት እንደሚያስፈልገው ተነግሯል። ደህና እኮ ነው። እስኪ ተመልከት። አሳፋሪ! አምኜህ ነበር እኮ። ልክ እንደ ሙኝ ያልከኝን አምኜህ ነበር። ወደ ባህር ዳርቻ ሄደህ ስለ እኛ እያሰብክ እንደነበር ስትነግረኝ የምር መስሎኝ ነበር። አምኜህ ነበር። ግን አንተ መቼም አትለወጥም። ሁሌም ተመልሰህ እዛው ነህ።
እነቴ እንምልሽ እያሰብኩ ነበር ከፈለክሽ መልልሻለሁ በርግጥ ባህር ዳርቻው ላይ አይደለም ግን እያሰብኩ ነበር ሲና መቼ ነው ያሰብከው አሊ እስኪ ንገረኝ በምን ሰዓት ነው ያሰብከው ሰውየውን ያለምንም ርብራይ ስትመታው ነው ያሰብከው እስኪ በል ንገረኝ ያኔ ነው ያሰብከው ምን ማመን አቃለሁ ባቅም አስደብቀኝ አላውቅም አታስጨንቅ ይባክሽ ባል ጌጣጌጦች ደስ ይላሉ የአዲስ አመት ሲቃረብ ቤትን የማስዋብ ሂደት እጅግ በጣም አስደሳች ነው ከዛም አዲስ አመት በዓል ይመጣና ያልፋል ጌጣጌጦቹም ለሁለት ሳምንታት ያህል ቤታችንን ቢያሳምሩልንም ለረጅም ጊዜ እንዲቆዩ ማድረግ አንችልም ቢሆንም ግን እንዲሁ አንስተን አንጥላቸውም የገና ዛፍ ላይ የሚደረጉት ድንቡልቡል ፊኛ መሳይ ኳሶች ድምቀትን ከሚያላብሱ ነገሮች ውስጥ በዋነኝነት ይጠቀሳሉ ከገና በዓል ደስታ ጋር አብረው ወደ ቤታችን ይገባሉ። ይህ በእንዲህ እንዳለ እንዲወጡ የሚደረጉት በተለየ መልኩ ነው። የሚወገዱት ጸጥ ባለና ከየትኛውም ቆሻሻ በተለየ ሁኔታ ነው። የቤት ስራን ሰርታል? ኒውዮርክ ውስጥ የባለ አካባቢ ምን ይመስላል የሚለውን ከሆነ ሰርቻለሁ። የኔ ግን በጣም አጭር ይመስለኛል። ለምን? እኛ ቤት የተዘጋጀ የተቀመመ ጥሬ ስጋና የተጠበሰ ጉበት ብቻ ነው። አንተ ሰርታል መምህጃን? አዎ በትንሹ ሞክሬያለሁ። እኔ ግን በደንብ እንደጻፍኩ አልጠራጠርም። በርግጥም በደንብ ነው የሚሰራው። የስነ ጽሑፍ ሽልማት እኮ ያገኘው ያለ ምክንያት አይደለም። አንቺ ሰጥተሽኛል አይደል? አዎ ሰጥቼሻለሁ። እሺ እሺ፣ ካንተ ምርጥ የሆነ ጽሑፍ ጠብቃለሁ መህመድ ጃን። እስኪ ምን እንደጻፍክ እንመልከት። በዚህ ዘመን መለወጫ ውስጤ ሞቷል። የምር መህመጃን የኛ አዲስ አመት በዓል የሚከበረው ከኒውዮርክ ሁለት ቀናት ቀደም ብሎ ነው። እኛም በአሁኑ ወላጅ አልባ ህጻናትን ለመጎብኘት በአንዱ ማሳደጊያ ጎራ ብለን ነበር። መምህራኖቻችንም አብረውን ነበሩ። እናም እዛ ለሚገኙ ጓደኞቻችን የተለያዩ ስጦታዎችን ይዘንላቸው ነበር ይሄድ ነው። ልጆቹ መጀመሪያ አካባቢ ትንሽ አፍረት ቢጤ ተሰምታቸው የነበረ ቢሆንም ከጊዜ በኋላ ግን ያመጣንላቸውን ስጦታዎች እየከፈቱ በደስታ መመልከትና ማመስገን ጀመሩ። ከዛም አብረን ኬክ በላን። በመቀጠልም አንድ ላይ መጫወት ጀመርን። እናት ይክላል። እማዬ እንኳን ደህና መጣሽ። ምንድነው ነገሩ? እኛ እኮ ከናካቴው ተረሳን መምህር። እነማን ናቸው መምህርት? ልክ እንደኛ ለጉብኝት የመጡ ሰዎች ናቸው ሽሪ። ግን እነሱ ስጦታ በጣም ውድ ነው። ከዚያ እነሱ መጡ። በጣም ብዙ ሴቶች ናቸው። ሀብታሞች እንደሆኑ ግልጽ ነው። ሁሉም ልጆች እየሮጡ ወደ እነሱ መገስገሳቸውን ቀጠሉ። ልጆቹ የመጡትን ሴቶች እማዬ እያሉ ነው የሚጠሯቸው። ምናልባትም ወላጅ እናቶቻቸውን ስለማያስታውሱ ይሆናል እማዬ እያሉ የሚጠሯቸው። ግን አንድ ልጅ ለብቻ ተነጥሎ ተቀምጦ አየሁት። እዚህ ለብቻ የተቀመጥከው መመጃን እባላለሁ። አንተስ? ጀማል እባላለሁ። ከየት ነው ወደዚህ ስፍራ የመጣኸው? ከሩቅ ቦታ ነው። በጣም ሩቅ ነው? ታዲያ እዚያ ይበርድህም? ቅዝቃዜ እኮ አለ። ውስጥ የበለጠ ይበርዳል። መመጃን በቃ እንሂድ። ደህና ሁን ጀማል። ውጪ ሰውነትን የሚቆረፍድ ብርድ እያለ ውስጥ እንዴት የበለጠ ሊቀዘቅዝ ይችላል ብዬ ግራ ስጋባ ቆየቼ ምን ለማለት እንደፈለገ የተረዳሁት ሰንበት በት ብሎ ነበር። የጀማል ልብ ቀዝቃዛ ነበር። የዚያን ዕለት ልክ እንደ ጀማል የብዙ ልጆችን ልብ ቀዝቃዛ እንዲሆን አድርገናል። የመጡላቸው ስጦታዎች እንዴት ደስ እንዳሰኛቸው ማወቅ ባንችልም ጀማል ግን በጣም እንደተከፋ እርግጠኛ ነበርኩ።
ሁላችንም የአዲስ አመት ዋዜማ ላይ ደስተኞች ነበር። ደሞም ደስተኛ ማንወልበት ምንም ምክንያት አልነበረም። የአዲስ አመት ዋዜማን ቤት ውስጥ ማክበር ናፍቆኝ ነበር። እሱማ ሌላ ቦታ ከመሄድ ይልቅ ቤት ውስጥ ማሳለፉ ደስታ ይሰጣል። እስኪ እነዚህን ውሰድና ጠረጴዛ ላይ አድርጋቸው። ጠረጴዛውን አስተካክያለሁ ግን አላጸደሁት። ተፈጣሪ ያለ ለምን ውዴ? ጠረጴዛውን የሚያዘጋጀው ሰው የማጽዳት ኃላፊነትም አለበት። እሱን ስራማ ለሀሜት ሰጥቻታለሁ። አይደል እንዲህ ሀሙሽ? የምን ሀሙሽ ነው? ልጅቷ እኮ ስም አላት። እንደ መሀው ስርዓት አልባትሁን ሀሚየት። አታስበው ይዘሮ ሲናም፣ አቶ አሊ ልቡ ንጹህ ስለሆነ ችግር የለውም። እንደ መሀው አይደለም። አዎ ልቤ ንጹህ ነው። ይቅርታ ወይዘሪት ሀሚየት። ሁለቱንም ከአንቺ በተሻለ መልኩ አውቃቸዋለሁ። የሆነ ነገር ከሰጠሻቸው ተጨማሪ ነገር ይጠይቁሻል። ለጠቅላላ እውቀትሽ ይጠቅምሻል። ውዷ ልጄ፣ ዛፉ ላይ እንደ ጦጣ ልትንጠለጠይ ነው እንዴ? ነይ እስቲ ነይልኝ። ጦጣ ነሽ የኔ ልጅ፣ የኔ ጦጣ። ጦጣ ልጄ የት አለ እንዴ? ምን ነው ውዴ? ምን ሆንክብኝ? ምንም አልሆንኩም። ምን ሆነሃል የኔ አንበሳ? በጣም ያዘንክ ትመስላለህ። ቆያመሃል እንዴ? አይ ደህና ነኝ። በዓሉን ቤት ውስጥ ለማክበር ስላሰብን የተከፋው መመስጃን፣ ሌላ ቦታ ሄደ እንድንዝናና ትፈልጋለህ እንዴ? እኔ ማር መዝናናት አልፈልግም፣ ግን ሌላ የተለየ ቦታ መሄድ እፈልጋለሁ። አይ መመስጃን ደብሮታል፣ የእርሻ ቦታው ሳይናፍቁ አይቀርም። እና አባዬ ቤት መሄድ ፈልገ ነው። የት መሄድ ነው የምትፈልገው የኔ ጣፋጭ?